سلام سلام ليك واش تو دي شانالي بيسوچ امانو سلام نو علنا علن بوكلي يلي مزكن فطاري زاري بعالم عند ريكورد سبرنال ايتيوبيايان باطقاري انكون دسالاچو بروتستانت مسلم اورتودوكس يوناچو سوچ باطقاري اي حلاچنن يميملكت گودايونا ايتيوبيا بعالم اقف درجا ريكورد سبرال ايتيوبيا هنن ريكورد يسبرچو بكوميديان نشتو بكولو بامريكا گماش اديس ابان يمياكل يمري صفات يالو اديس گدام يقواقام نو كوميديان نشتو انگري لذي گدام مريت مگجا يميون گنزب بدون كيتيوب بكول ياسباسبه نبر እነዚህም ገንዘቦች ለማሰባሰብ ጎፈንድሚ ባንክ ኦፍ አሜሪካና ንግድ ባንክ ተጠቅመዋል። አቅዱም 1 ሚሊዮን ዶላር ለማሰባሰብ ነበር ግን በአጠቃላይ 1.5 ሚሊዮን ዶላር ተሰብስቧል። ከነዚህ ውስጥ ኢትዮጵያ የሰበረችው እንግዲህ የጎፈንድሚ ሪከርድ ነው። ባለም አቀፍ ደረጃ ከፍተኛውን ገንዘብ በጎፈንድሚ በኩል ያሰባሰቡ አርቲስት ሊዮናርዶ ነበር። አሜሪካስ ፉድ ፈንድ በሚ 45.1 ሚሊዮን ዶላር ሰብስቧል። ባለም አቀፍ ደረጃ ለየትኛውም ቤተ እምነት ግንባታ ወይም መሬት መግዣ ተብሎ 1 ሚሊዮን ዶላር ተሰብስቦ አያቅም። ይሄ በአለም ታሪክ ተደርጎ የማያቅ አዲስ ሪከርድ ነው። ኮሜዲያን እሸቱ የሰበረው በጣም የሚያሳዝነው ነገር ግን ባለም አቀፍ ደረጃ በጣም ከፍተኛ ገንዘብ ከተሰበሰበባቸው ነገሮች አንዱ ለተመሳሳይ ጾታ አፍቃሪያን መብት በሚል የተሰበሰበ ገንዘብ ነው። ይሄም 7.8 ሚሊዮን ዶላር አካባቢ። ለዚህ በጣም አጸያፊ ነገር 7.8 ሚሊዮን ዶላር በሚሰበሰብበት ዓለም ለቤተ ክርስቲያን ለቤተ እምነቶች ግንባታ ግን 1 ሚሊዮን ዶላር ተሰብስቦ አያቅም ነበር በታሪክ። ይሄንን ታሪክ ነው ኮሜዲያን እሸቱ ሊቀይር የቻለው። ይሄ ሪከርድ በኢትዮጵያውያን እንዲሰበር ትልቅ አስተዋጽኦ ካበረከቱ ሰዎች ውስጥ ሁለቱን ልጋብዛችሁ። ነገግራቸውን ሰሰሙ ግራ ሊገባችሁ ይችላል ግን ለምን እንደዚህ እንዳልኩ አስረዳችኋለሁ። የመጀመሪያውን ሰው ስሙት። ምን ትለኛ አለ እንዴ ወረኛውላ? ችግራችሁ ይሄ ነው እናንተ መስማት አትፈልጉም። ኢትዮጵያ ላይ ስንትና ስንት ቤተክርስቲያን ኳታር ላይ ተጀመረ ስንት ጊዜ አለ ቤተክርስቲያን ለመስራት ብለው በገንዘብ አቅም ያጡ ኳታር ላይ ሰምተዋል። ስለሱ አውሩህም ነፍሴ። ዶላር ያለው አሜሪካ ነው ዶላር ያለው አሜሪካ አሜሪካ አው ሰውን በእንትን አርጋቹ አትበርብሩት በገንዘብ አርጋቹ አትበርብሩት በገንዘብ አርጋቹ አትበርብሩት። ኢትዮጵያ ላይ ስንት ቤተክርስቲያናት ስንት ነገር የሚያስፈልጋቸው የሉም? አራቸው የፈሰሰ የሚያመልኩ የኢትዮጵያ ቀሳውስት የሉም? ቄሶች የሉም? ለነሱ መሸፈኛ አንድ ቀን መታችሁ ታውቃላችሁ? የምትዘገነኑ ሰዎች ግን 8 ሚሊዮን ዶላር አሜሪካ ላይ መሬት ለመግዛት 8 ሚሊዮን ዶላር ትጠይቃለ? ይሄ ነው የጽድቅ ስራ? አስመሳይውላ አስመሳይ ናችሁ። የተቃጠሉት ኢትዮጵያ ላይ የተቃጠሉት የተዋደው ቤተክርስቲያንን አያሰሩም እነዚህ ሰዎች? 8 ሚሊዮን ዶላር ኢትዮጵያ ውስጥ የተቃጠሉትን ቤተክርስቲያኖች አይሰራም? ጭራሽ ተቃራኒውን እኮ ነው የተናገረው። ገንዘቡ እንዳይሰበሰብ ነበር ሲናገር የነበረው። እንዴት አስተዋጽኦ በረከተ ትላለ የምትሉኝ ሰዎች እስቲ ሌላኛውንም ግለሰብ ላሳያችሁ ነው። ከዛ በኋላ አስተዋጽኦአቸው ምን ያክል እንደሆነ አስረዳችኋለሁ። ደግሞ ብላችሁ አሜሪካ ውስጥ ግማሽ አዲስ አበባ የሚያህል ገዳም እንክፈታላችሁ? አይ እናንተ ምን አለ ኢትዮጵያ ውስጥ ሆስፒታል ብትከፍቱ? ምን አለ ኢትዮጵያ ውስጥ ትምህርት ቤት ብትከፍቱ? ይህን የሚያህል ዶላር መሰብሰብ ከቻላችሁ ማለት ነው ምን አለበት ኢትዮጵያ ለሚራቡት ማለት ከ20 ሚሊዮን በላይ የሚራበውን ህዝብ ብትመግቡ። ገዳማት በየቦታው ሞልቷቸዋል ግን ገዳማቶች ባዶ ናቸው። ደግሞ ምንድነው የገዳማት ከገዳማት ወጣው ማለት ነው የሚያስተምሩ ሰዎች አላየንም እስካሁን። ገዳማት እዛ ጋ ሄዶ ደድቦ ነው የሚመጡትኝ። የእግዚአብሔርን ቃል አያውቁ ወንጌል አያውቁ። ለአንድ ሺህ ዓመታት እንግዲህ ገዳማት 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 መስረታችሁ ምን ጥቅም አለው? ቢሆን ማለት ነው ዩኒቨርሲቲ ክፈቱ ኮሌጅ ክፈቱና ቄሶቻችሁን አስተምሩ የእግዚአብሔርን ቃል። መምናችሁን የእግዚአብሔርን ቃል አስተምሩ። እንደሌላው ደግሞ አትሊስት ለኢትዮጵያ ለሀገራችሁ ከ20 ሚሊዮን በላይ የሚራበውን ህዝብ መግቡ። ሆስፒታል ቢከፈት ጠቃሚ ነው፣ ህዝቡን ያገለግላል፣ የራሳችሁን ተዋህዶንም ያገለግላል። እንደሰማችሁት ነው እንግዲህ የሁለቱንም ንግግር እስቲ በአንድ የሰብሰብ አድርጌ ልንገራችሁ። የሚሉት ነገር ምንድን ነው? ኢትዮጵያ ውስጥ የሚራብ ሰው አለ፣ ኢትዮጵያ ውስጥ እንደዚህ የተቸገሩ ቤተክርስቲያኖች አሉ፣ ኢትዮጵያ ውስጥ በጣም ችግር ውስጥ ያለ ህዝብ አለ ግን እናንተ አሜሪካ መሬት እንግዛ ትላላችሁ ነው እነዚህ ሰዎች እያሉ ያሉ። ይሄ ንግግር አሁን እነዚህ ሰዎች ለማያውቅና ዝም ብሎ ለሚሰማ ሰው ትልቅ ንግግር ይመስላል ግን ከጀርባው ያለውን እውነታ ልንገራችሁ። እያንዳንዳቸው በመቶ ሺዎች የሚቆጠሩ ተከታዮች ያሏቸው ሰዎች ናቸው። ይሄ ገንዘብ እንዳይሰበሰብ ትልቅ ጥረት እያደረጉ የነበሩትም የበታችነት ስሜት ስለሚሰማቸው ነው እንጂ ሌላ አላማ ኖሯቸው አይደለም። በቀላሉ ላስረዳችሁ ይህን ሀሳብ። እነሱ በመቶ ሺዎች የሚቆጠሩ ፎሎወሮች ይዞ አንድ ገንዘብ ለኢትዮጵያ አሰባስቦ አንድ ቤተክርስቲያን ለመገንባት ወይ ደግሞ አንድ የተቸገረው ሰው ለማብላት አልተነሱ። እነዛን ተከታዮቻችሁ ሰብስቦ ለኢትዮጵያ ቤተክርስቲያናት ለኢትዮጵያ ለተቸገሩ ሰዎች ገንዘብ ማሰባሰብ ለምን አልቻሉም?
تلقو تيجي أنا تلقو ناس تواصل يا بركة توت نسولا تقول كوبات مكنيات هزبو عند درو موني مسلا تقول هنا نعكر سينا عارو هزبو بقلة تنسا ما أنترون دم يارد ما أنمتفون دم يارد هزبو ملايات سلا عند درو زنبلو مين الدال هزبار اللهم يالله أنا بات كاري نزيس هو تقدر كوس نعكر من نو هي غنزة بنداي سب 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 كرو هزبو اللي هوست أزغبو عند مليون دولار دي سب سب تلقو ناس تواصل يا بركة توت ساكو سلا زهيم نو مسلمو بروتستانت أرثوذكس باند لا تسب سب هو هنا نعكر ليا ساكو يجالو هنا نعكر دي ساكو خارج كوس هو تشوس يا مسلمو ማችን ለገሳበት አብ ስላስስተኝ የሱ ቪዲዮ ላሳያችሁ ኢብራሂም ሐሰን ከሳውዲ አረቢያ ወንድማችን ሰላም ነው አለና ደን እንዴት ነሽ እንዴት ነህ እግዚአብሔር ይመስገን ይብሮ አለ አልহামዱሊላሂ ረብል ዓለሚን ነው ለሳውዲ አረቢያ በርሃ ላይ ሁኛውን እየተከታተልኩ ነው ደውልኩት ፈየሎችን እየተበብ እሺ በጣም ደስ የሚል ነገር ነው አንተ ለኛ መስጊድ ለኢማራ ለእንትኑ ማሰሪያ እንደዛ ቆመ ተገጥረ ያው ሁሉ ገንዘብ እንደወጣ አድርጋል ስለዚህኛ ደግሞ ለእናንተ ለንቆም ይገባናል እኔ 1000 ሪያል ወይም በኢትዮጵያ 25000 ብር አስገባለሁ እግዚአብሔር ድሜና ጤና ይስጥልን ኢብራሂም ኢብራሂም እድሜና ጤና ይስጥ ሁሌም ሰጪ አርገ የምትሰጠው አትጣ እድሜ ልክ በበረከቱ አትረፍርፎ ሰጪ አርገ አሚን እናንተ የበታችነት ስሜት የሚሰማችሁ ሰዎች ሲጀመር ከኮሜዲያን እሸቱ ጋር ለመወዳደር ብቁ አይደላችሁ ሲጀመር ከሱ ጋር ለመወዳደር ብቁ አይደላችሁ ነው ይያልኩ ያሉት ኮሜዲያን እሸቱ ጥሏችሁ ሄዷል በቃ እመኑ ይሄንን ወደዳችሁም ጠላችሁም ይሄንን እመኑ ከሱ ጋር መወዳደርም የምትችሉ ሰዎች አይደላችሁ እናንተ በቃ በነገራችን ላይ ሰው ራሱ ቢሆን የሚያደርገው ነገር ነው አንድ አንዴ የሚናገረው እኔ ብሆን ገንዘብ ሰብስቤ እበላለሁ ይያሉ ነው እነዚህ ሰዎች በሌላ ቋንቋ እኔ ብሆን ይሄንን ገንዘብ ሰብስቤ ለራሴ ወስታለሁ ይያሉ ነው ነገሮችን በቅንነት ልታምጡ አንተ ራስህ ቅን የሆነ አስተሳሰብ ሲኖር ብቻ ነው መቼም ሌባ ሆነ አጭበርባሪ ሆነ ነገሮችን በቅንነት ልታይ አትችልም ምን ታረጋለህ እንግዲህ ሁሉም አይናቸው ያየ ገንዘቡ በዚህ መልኩ ተሰብስቦ አላማው ተፈጽሞ በጎፈንድሚና በባንክ ኦፍ አሜሪካ የገባው ገንዘብ ገብቷል በጎፈንድሚ የገባው ገንዘብ ልቤ የመታ ነው በጎፈንድሚ የገባው ገንዘብ 745000 ዶላር እዚ ላይ በባንክ ኦፍ አሜሪካ የገባው ገንዘብ ተደምሮ ያው ቅዳችን ስንት ነበር 1 ሚሊዮን ዶላር ነው አይደል ቅዳችን ቅዳችን ሊሞላ ሰከንዶች ናቸው የቀሩት እንግዲህ አብረን እንቆጥራለን 1 ሚሊዮን ዶላር ሊሞላ ሰከንዶች ናቸው የቀሩት አብረን እንቆጥራለን 10 9 8 7 6 5 4 3 2 1 0 ይሄ ምን ይገርማችኋል አሁን የሰማችሁት በጎፈንድሚ 700 ምናምን ሺ ዶላር የተሰበሰበውና ሌላው ተደምሮ ነበር 1 ሚሊዮን የሞላው ግን በጨረሻ ላይ ጎፈንድሚ ላይ ያለው 1 ሚሊዮን ዶላር ሳይሞላ አንተኛም ብለው ጎፈንድሚ ላይ 1 ሚሊዮን ዶላር ለመሰብሰብ ችሏል አጠቃላይ ላይቭ ስትሪም የፈጀበት 15 ሰዓት ከመናምን ነው በዚህ ሰዓት ውስጥ 1 ሚሊዮን ዶላር በጎፈንድሚ ብቻ ተሰብስቧል በሌላ ቦታ 500 ሺ ዶላር አከባቢ በአጠቃላይ 1 ሚሊዮን 500 ሺ ዶላር ማለት ነው ብር አይደለም ያልኳችሁ ዶላር 1 ሚሊዮን 500 ሺ በኢትዮጵያ 53 ምናምን ብመቱት 80 ምናምን ሚሊዮን ብር ተሰብስቧል ይሄ ቀላል አይደለም ለዚህም ነው ጉዳዩ የአንድ እምነት ጉዳይ ብቻ አይደለም እኛ ኢትዮጵያውያን ብንተባበር ኖሮ ብዙ ነገሮችን ማድረግ እንችላለን ያልኳችሁ ለጸጋዋ ግዝፈት ለክብሯ ከፍታ ለቃላል ባፍቅሯ ለቅድስትነቷ ተራሰውነቴ ያለኝ ስብእና ታምራቷን መግለጽ ባይመጥንም ግና ስለቸክነቷ ስለደግነቷ የድሁች መጠጊያ ስለሆነው ቤቷ ስሟን እየጠራሁ ልናገር የምለው አቅሜ ፈቅዶ ሳይሆን ወላሂ ማርያምን ስለምወዳት ነው ወላሂ ማርያምን ወዳታለሁ አለ ለማንኛውም የዚህ ቪዲዮ አጠቃላይ ሐሳብ ምን መሰላል ሰሞኑን ቲክቶክ ላይ ምናም የማያቹ አንዳንድ ነገሮች አሉ። በሃይማኖቶች መካከል በጣም ልዩነት ላይ ብቻ ፎከስ አድርጎ ከዚህ ሃይማኖት ከዛ ሃይማኖት እየተነሱ ያንን ልዩነት ብቻ ይዞ የሚከራከሩ ቀን ሙሉ ስለሌላ ሃይማኖት እየሰበኩ የሚሉ ሰዎች አሉ። አንድ እውነታ ልንገራችሁ በራሱ ሃይማኖት የሚጸና የራሱን ሃይማኖት የሚያከብር ተዛዛቶችን የሚያከብር ሃይማኖቱን የሚወድ ሰው መቼም ቢሆን ስለሌላ ሃይማኖት ቁጭ ብሎ ያወራ አይውልም። የሃይማኖት አባት ሆነ ምን ሆነ የምትሉት ሰው በአጠቃላይ ስለሌላ ሃይማኖት ቁጭ ብሎ የሚያወራ ከሆነ የራሱን ሃይማኖት ትቷል ማለት ነው።
እነዚህ ቲክቶክ ላይ ዩቲዩብ ላይ መጥቶ የሌላን ሃይማኖት የሚሳደቡ ሰዎች የራሳቸውን ሃይማኖት ተዛዝ አያከብሩ። ሁሉንም ታሪካቸውን ገብታችሁ ብታዩ አጭበርባሪዎች፣ ሌቦች፣ ለራሳቸው የማይሆኑ ለቤተሰቦቻቸው የማይሆኑ ለልጆቻቸው የማይሆኑ ሌቦች ናቸው እነዚህ ሰዎች። ስለሌላ ሃይማኖት የሚያወሩ ሰዎች የራሱን ሃይማኖት የሚያከብር ሙስሊም ወይ መስጊድ ነው የሚሆነው ወይ ስራ ቦታ እንጂ ቲክቶክ ላይ ቁጭ ብሎ ስለሌላ ሃይማኖት የማውራት ፍላጎትም ጊዜም የለው። የራሱን ሃይማኖት የሚያከብር የራሱን ሃይማኖት ተዛዛት የሚያከብር ኦርቶዶክስ ቤተክርስቲያን ነው የሚሄደው ስራ ላይ ነው የሚውለው እንጂ ስለ ፕሮቴስታንት ስለ ሙስሊም ቁጭ ብሎ የሚተነትንበት ጊዜም ሰዓትም የለው። የራሱን ሃይማኖት የሚያከብር ፕሮቴስታንት ሙስሊሞችን ኦርቶዶክሶችን እየተሳደበ የሚውልበት ምክንያት የለም። ምክንያቱም መሳደብ በራሱ ኃጢአት እንደሆነ ያውቃል። ገባችሁ? አንተ ራስህ ኃጢአት ውስጥ ገብተህ ኦርቶዶክስ እንደዚህ ትሁን፣ ሙስሊም እንደዚህ ትሁን፣ ፕሮቴስታንት እንደዚህ ትሁን፣ እናታችሁ እንደዚህ ትሁን ብለህ እየተሳደብክ የራስህን ሃይማኖት እያከበርክ እንዳይመስልህ እያንቋሸሽክ ነው ሃይማኖትን። ስለዚህ በአጠቃላይ ለማለት የፈለግኩት ነገር ምንድን ነው? የሌላውን ሃይማኖት እንኳን ተው፣ እስቲ የራሳችሁን ሃይማኖት አክብሩ መጀመሪያ። ከዛ በኋላ የሌላውን ታከብራላችሁ 100%። አመሰግናለሁ። እንድንሆን በዚህ አጋጣሚ ጥሪዬን አስተላልፋለሁ። ዛሬ የሰማችሁ ሰዎች ከተሰማችሁ አትተኙም ዛሬ ማታ ሁላችሁም። እኔ እንደሱ ነው የሆንኩት። በጣም በሚገርም ሁኔታ አንድ ከራሴ ጋር ከእያንዳንዱ ሰው ጋር ይሄ ነገር እንዴት እንደሚገናኝ ስለማውቀው ነው። ከራሴ ጋር እንኳን ሳስበው ከብዙ ጓደኞቼ ጋር ስለ ኢትዮጵያ ራሱ ኢትዮጵያ በዓለም ላይ ትገናለች የሚለውን አምንበታለሁ። እና የዳዊት ጽጌ ባላገሩ ቁጥር 4 ላይ አንድ ግጥም ላስታውሳችሁ። እንኳን ያለሽ ሊጎል ሊጠብ ማደሪያሽ ገና ዓለም ይሆናል የመክበሪያው ስፍራሽ ይላል። አንድ ግጥም የሰራው ትዝ አለኝ። ይህንን የሰማሁለት ተጀመረ ነው ያልኩት። እንደሱ ነው የተሰማ እና እንቅልፍም አልወሰደኝም። ስለዚህ ብዙ ነገር መናገር አልፈልግም። በመላው ዓለም የምትኖሩ ኢትዮጵያውያኖች ይህ ምን ማለት እንደሆነ ሁላችሁም እንደሚገባችሁ አውቃለሁ። ይህንን ነገር ለማድረግ መተኛትም የለብንም። ይህንን ሳናደርግ ይህን ማድረግ ካልቻለን እንደ ትውልድ ችግር ውስጥ ነው ያለነው ማለት ነው።